ከሆነ ድረስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቅዱስ አባ ኃይለ ማርያም፣ እግዚአብሔር አገልጋዮች እንዲሁም ዲያቆናት፣ በመድኃኒታችን በኢየሱስ ክርስቶስ በክቡር ደግሞ የተዋጃችሁ በክርስቶስነቱ ክርስቶሳውያን የተባላችሁ የክርስቶስ ቤተሰቦች ክርስቲያኖች፣ አባቶች፣ እናቶች፣ ወንድሞች፣ እናቶች በአምላካችን ስም እንደምን አላችሁ? አምላካችን ይችንን ጊዜ ሰዓት ቀድሶ ስለሰጠን በአባታችን ቤት በተወደደው ስፍራ ዳዊት በመዝሙሩ ጥቀ ፍቁር አብያቲከ እግዚኦ፣ አቤቱ አምላክ ሆይ አደባባዮችን ቤቶችን እንዴት የተወደዱ ናቸው እንዳለው በተወደደው በእግዚአብሔር ስፍራ ይህችን ሰዓት እንድናሳልፍ አምላካችን ስለፈቀደ ክብርና ምስጋና ለቅዱስ ስሙ ይሁን። አሜን። ወንድማችን ዲያቆን ሶድንቅ ቅድም እንደነገረን ዘወትር ቅዳሜ ከዛሬ ጀምሮ እንደ እግዚአብሔር ፈቃድ የመጽሐፍ ቅዱስ ጥናትን እንማራለን። በታደለው ፍላየር ላይ እንዳያችሁት ወንድማችን ቅድም እንደጠቀሰልን መጽሐፍ ቅዱስ ምንድን ነው ከሚለው ርዕስ ጀምረን መጽሐፍ ቅዱስን እንዴት እንደምናጠና፣ መጽሐፍ ቅዱስን ማጥናት ለምን እንዳስፈለገ፣ ቃሉን በማወቃችን በሕይወታችን ስለምናገኛቸው በረከቶች፣ እንዲሁም ከብሉይ ኪዳን ክፍል መጽሐፍ ቅዱስ በዋነኝነት ሁለት ክፍሎች አሉት። አንዳንድ ትንቢታትን አይተን ታሪኮችን ለመማር በአዲስ ኪዳን ያገኙትን ፍጻሜ፣ ከአዲስ ኪዳን ክፍል ደግሞ መድኃኒታችን ኢየሱስ ክርስቶስ ያስተማራቸውን ትምህርቶች፣ የተራራውን ስብከት፣ ስለ መንግሥተ ሰማያት የሰጣቸውን ምሳሌያት፣ ያደረጋቸውን ታምራት፣ ከዛ በኋላ ደግሞ እግዚአብሔር በዋነኝነት በተለያየ መልኩ ራሱን ገልጿል። በመጀመሪያ ደረጃ በስነ ፍጥረት ነው እግዚአብሔር ራሱን ለዓለም የገለጠው። ታላቁ ሐዋርያ ቅዱስ ጳውሎስ እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ይላል። እምታዩት ስነ ፍጥረት የሚታይና የሚነበብ መጽሐፍ ቅዱስ ነው። ቃሉን የማያውቁ ሰዎች እንኳን በስነ ፍጥረት እግዚአብሔርን እያዩ ማምለክ ይችላሉ። ከዛ በኋላ በነቢያት ስለማንነቱ ተናግሯል፣ ቃሉን ሰጥቶናል። ከምንም በላይ ደግሞ በልጁ በኢየሱስ ክርስቶስ ራሱን ገልጿል። የአባቱ አምሳያ እንደሆነ ሐዋርያው ቅዱስ ጳውሎስ ይናገራል። የልጁ መልክ እኛም ደግሞ አለን ይላል። በእርሱ የመለኮት ክብር ተካፋዮች ሆነናል። ይህ ሁሉ ክብር ተሰጥቶናል። በልጁ ዓለምን አድኗል። በመድኃኒታችን በኢየሱስ ክርስቶስ የተደረገው የማዳን ሥራ ከዓለም መፈጠር በፊት የነበረ ነው። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ዓላማ አንድና አንድ ነው፣ ይኸው ዓለምን ሁሉ በክርስቶስ ኢየሱስ መጠቅለል ነው ይላል። ዓለማት ሁሉ የተፈጠሩበት ዓለማት በእግዚአብሔር ቃል ተፈጠሩ ስለሚል ያ ቃለ እግዚአብሔር ከእግዚአብሔር ጋር የነበረ ቃል እግዚአብሔር የሆነ ስለሆነ ቃሉ በሱ ተገልጿል። መጨረሻ ላይ ደግሞ ክርስቶስ ሲመጣ እግዚአብሔር ሁሉ በሁሉ ይሆናል። ያኔ አምላካችን ለፍጥረቱ የሰጠው ዓላማ ፍጻሜን ያገኛል። ግን ያ ከመሆኑ በፊት በክርስቶስ የተደረገው የማዳን ሥራ ከተፈጸመ በኋላ የመንፈስ ቅዱስን ጸጋ እግዚአብሔር ልኳል። አባቶቻችን መንፈስ ቅዱስ የወረደበትን ቀን የቤተ ክርስቲያን የልደት ቀን ይሉታል። ያ የቤተ ክርስቲያን የልደት ቀን የሚባለው መንፈስ ቅዱስ ጸጋ የተሰጠበት፣ አሁንም መንፈስ ቅዱስ በምስጢራት የሚሰራበት አሁን እኛ ያለንበት የጸጋ ጊዜ ነው። ስለዚህ ያ ደግሞ መጨረሻ ላይ ፍጻሜ ያገኛል። ምን ለማለት ፈልጌ ነው? ባጭሩ የምንማራቸው ትምህርቶች በየሳምንቱ በእኔም በተለያዩ ወንድሞች በአባቶቻችንም አሁን የጠቀስኳቸውን ነጥቦች ያካትታሉ። ለዛሬ ግን አሁን እዚህ ፕሮጀክተሩ ላይ እንደምታዩት እንግዲህ የሚቀርጸው ሰው ያስተካክልልን ይሆናል። ወንድማችን ርዕሱን አውጣውና መጽሐፍ ቅዱስ ምንድን ነው የሚለውን ጥያቄ እንመልሳለን። እሁድ እሁድ እንደምንማረው ስብከት አይደለም። የመጽሐፍ ቅዱስ ምንድን ነው የሚባለው? እስቲ በደንብ በሉት። እናንተ ነቃ ስትሉ ተናጋሪው ነቃ ይላል። የመጽሐፍ ቅዱስ መጽሐፍ ቅዱስን ለማምጣት ከቤታችን ምን ይዘን መምጣት አለብን አሉ ባለፈው ሳምንት። እስቲ ስንት ሰው መጽሐፍ ቅዱስ ይዟል?
እጃችሁን አውጥልበል ለትምህርት ቤት ስንት ሰው መጽሐፍ ቅዱስ ይዞ መጥቷል? አዎ ግማሹ በእንግሊዝኛ ኒው ሪቫይዝድ ቨርዥን ይታየኛል። በሌላ ቋንቋ ይዞ መጣ አይደል? በመጽሐፍ ቅዱስ በስንት ቋንቋዎች እንደተደረገው ታውቃላችሁ? በጣም ጥሩ። ዋነኝነት የፈለኩት መጽሐፍ ቅዱሳችሁን ይዛችሁ እንድትመጡ ነው። ይሄ ሌላ ምንም ትርጉም ሊሰጠው አይገባም። የእግዚአብሔር ቃል ነው። ባለፈው እንደተነጋገርነው እግዚአብሔር ቃሉን እለት እለት እንድናነበው እንድንበላው ይፈልጋል። ለኢያሱ ስትነሳም ስትቀመጥም ቃሉን አስብ ነበር ያለው። በኋላ እንመጣበታለን። ቃሉን ብላ የተባሉ ነቢያት ምን ነበር? የልብ ደስታ ይሆነላቸው። የኢማሙስ ሰዎች በመንገድ ሲሄዱ ወሬያቸው ጌታ ነበር። እንዴ ስለ እግዚአብሔር ቃል ማውራት የነፍስ እረፍት ነው። ዳዊት ነገሩን ያጣን ዛዋ ዋንኮ ከመህግ ከሃጣን ጨዋታን አጫወቱኝ ግን እንደ ቃል እንደ ህግ አይደለም ይላል። ዓለም ውስጥ የምንሰማው ተራ ወሬ እንደ ቃል ያረካል። ስለዚህ በማስ ሲሄዱ አንብቡት። እቤት ቁጭ ስትሉ ጊዜ ይኖራችሁ። አንድ ነገር ልንገራችሁ። እኛ ስንጸልይ ተናጋሪዎቹ እኛ ነን። ማን ይሰማናል? ታዲያ ሁሌ መጸለይ ብቻ ነው እንዴ? ሁሌ እኛን እናገር እግዚአብሔር ይስማን ማለት ብቻ? ቃሉን ደግሞ ስናነብ እግዚአብሔር በተራው ይናገራል፣ እኛ ደግሞ እንሰማለን። እኛ ግን ሁሌ ችግራችንን ለእግዚአብሔር ነው የምንናገረው። ስለዚህ እኛ የምንናገረውን ብቻ ስማን እያልን ነው ማለት ነው። እሱም ሲናገር ልንሰማ ይገባል። በመቅደስ እንዳደገው እንደ ሕፃኑ ሳሙኤል ባሪያ ይሰማልና ተናገር ልንለው ይገባል። እግዚአብሔር ከዳዊት ጋር እግዚአብሔር የሚናገረኝን ቃል እሰማለሁ ነው። አሁንም ከዳዊት ጋር ያምላኬ ቃሉ ለጉሮሬ እንደ ማርና ወተት ጣፍቶኛል ነው። ስለዚህ ስንመጣ መጽሐፍ ቅዱስ ይዘን እንምጣ። ጥቅሶችን በመናገርና በመደጋገም ጊዜ ላለማባከን ማስታወሻ ብትይዙ ጥሩ ነው። ጥቅሶቹን እዚህ ፕሮጀክተሩ ላይ እንደምታዩት በፓወርፖይንት ተጽፈው እኔ ድጋሚ ከተናገርኳቸው ወደ ርዕሱ እንመለስ። እኔ በድጋሚ ከተናገርኳቸው ጊዜ ስለምንወስድ ጥቅሱን እናንተ ካያችሁት ምዕራፉ ይሄ ነው ቁጥሩ ይሄ ነው እያልኩ መናገር ያስፈልገኝ። ቀጥታ ወደ መልእክቱ እገባለሁ ማለት ነው። ስለዚህ ክፍል አንድ የትምህርታችን ርዕስ ምን ይላል? እስቲ ሁላችሁም በሉት። እንግዲህ የክላስ ትምህርት ነው። ጥያቄና መልስ አለ። ተናጋሪው አስተማሪው ብቻ አይደለም፣ እናንተም ትጠየቃላችሁ። አንዳንዴ ደግሞ ፈተና ይኖራል። ፈተና አትወዱ? መልሱልኝ እንጂ እንወዳለን። አቤት ወደ ፈተና። መቼም ፈተና የሚወድ የለም። እሺ ቴስት ይኖራል። ቴስት ልበለው፣ ቀለል ያለ ጥያቄ። ፈተና በአማርኛ ይከብዳል ቃሉ። መጽሐፍ ቅዱስን ከተማርን በኋላ የምንፈተነው በጽሑፍ አይደለም፣ በሕይወት። እውነተኛ የመጽሐፍ ቅዱስ ተማሪዎች መሆናችን በሕይወት ፈተና ይታያል። እዚህ መድረክ ላይ ቆሞ የተናገረው ሁሉ ሕይወቱን ይኖራል ማለት አይደለም። ስለ እግዚአብሔር ቃሉን እየጠቀሱ መናገር፣ ስለ እግዚአብሔር ማወቅና እግዚአብሔርን ራሱን ማወቅ ሁለት የተለያዩ ነገሮች ናቸው። ስለ ቃሉ ልናገር እችላለሁ ካነበብኩት ከተማርኩት ከምጠቅሰው። ቃሉን ምን ያህል በሕይወት አውቀዋለሁ ይሄ ሌላ ጥያቄ። ስለዚህ ቃሉ ይፈትነናል። የሕይወት እስትንፋስ ስለሆነ፣ የእግዚአብሔር እስትንፋስ ስለሆነ መንፈስ ቅዱስ ፈቃዱን የገለጸበት በኋላ እንደምናየው ቅዱሳን በመንፈስ ቅዱስ እየተመሩ የጻፉት የእግዚአብሔር መልእክት ስለሆነ ያ ቅዱስ መንፈስ ሕይወቱን ካልኖር ነው ዘውትር ይወቅሰናል። ይገስስ ዘንድ ይወቅስ ዘንድ ይመራንም ዘንድ ይላካል ይተባል። ስለዚህ ፈተናው ያ ነው። አንዳንዴ ግን ምን ያህል እንደተማርን ለመረዳት ያህል አሁን ወደፊት ቤተክርስቲያኑ ለተወሰነ ጊዜ ወደዛ በምንቆይበት ጊዜ እዛ አንዳንድ ጥያቄዎች ቀለል ያሉ እያወጣ እንድትመልሱ እናረግ ይሆናል። በዋነኝነት ግን ለፉክክር የሚሆን ጥያቄ አይደለም። ገሌ ሰነፍ ጎበዝ ለማለት አይደለም፣ ምን ያህል እንደምትረዱ ለማወቅ ነው። እስቲ ጥያቄውን ከጥያቄው ልጀምር። ርዕሱ ምን ይላል አላችሁ?
በራሳችሁ ቋንቋ ግለጹልኝ። እኔ ጥያቄ ከመመለሴ በፊት እራሳችሁ የጥያቄውን መልስ ስጡኝ በራሳችሁ አባባል። ባለፈው ብዙ አባታችን እንደነገሩ መጽሐፍ ቅዱስን ስለማታውቁ ወይንም ስላልተማራችሁ አዲስ ነገር ለማስተማር አይደለም። ቃሉ ግን ሁሌ አዲስ ነው። ተምራችሁታል፣ ለዘመናት ሰምታችሁታል። የእግዚአብሔርን ቃል ዘወትር ብንጫወተው ግን አዲስ ነው። በጣም ይገርማችኋል፣ አንዳንዴ ከዚህ በፊት ማቀውን ጥቅስ ደግሜ ሳየው አቀው ነበር እንዴ ይላል። የቃሉን አዲስነትና ኃይል ነው እናደንቀው። ይህ ጥቅስ እዚህ ውስጥ አለ ብንልበት ሰዓት አለ። እግዚአብሔር ሁሌም በተለያየ መልክ ይሰራል። ስለዚህ እስቲ ስትናገሩ እንስማ። እናንተ አንድ ሰው መጽሐፍ ቅዱስ ወንድሜ ማለት ላንተ ምንድን ነው? እህቴስ መጽሐፍ ቅዱስ ማለት ላንቺ ምንድን ነው? ይሄ ቅዱስ መጽሐፍ በህይወትሽ ምን ያህል ቦታ አለው? ስለዚህ ቃል ምን ትያለሽ ቢላችሁ ምንድን ነው የምትመልሱት? እስቲ እዛ ጋር ቶሎ እጅ ወጥቷል። ስፒከርም መስጠት ይችላለሁ። ድምጻችሁን ከፍ አድርጋችሁ ተናገሩ። መጽሐፍ ቅዱስ ማለት የእግዚአብሔር ቅዱስ ቃል ማለት ነው። አንደኛ ሁለተኛ ነገር መጽሐፍ ቅዱስ የህይወታችን መምሪያ መንገዳችን የህይወታችን መስመር የሚያሳየን ማለት ነው። ስለዚህ የወደፊት የህይወታችን ኑሮ ማድረግ የምንችለው መጽሐፍ ቅዱስን በማንበብ ካነበብን በኋላ ያንን በስራ ላይ ለመተርጎም በመሞከርና እግዚአብሔርን መለመን ማለት ነው። ያንን እንዲያስችለን እግዚአብሔር ይስጥልኝ። አባታችን ጥሩ መልስ ነው የሰጡን። በራሳችሁ አገላለጽ ነው ያልኩት። አሁንም በራሳችሁ ቋንቋ ለወንዶች አንድ እድል ሰጥና ከዛ ለእህቶች ደግሞ። እስቲ መጽሐፍ ቅዱስ ምንድን ነው ለእናንተ ወንድሞች? እድላችሁን ካልተጠቀማችሁበት ለእህቶች አልተጠቀማችሁበትም። ወደ እህቶች መጽሐፍ ቅዱስ ምንድን ነው ለእናንተ? እጃው ትቶ ነው የጅምላ መልስ አልፈልግም ብሏል ሰው ድንቅ ባለፈው ሳምንት። እኔም የጅምላ አልፈልግም። እሺ ዛጋለታችን ምንድን ነው መጽሐፍ ቅዱስ? መጽሐፍ ቅዱስ ልዩ መጽሐፍ ላይ ከእግዚአብሔር የወጣ ቃል መጽሐፍ ቅዱስ ላንቺ ልዩ መጽሐፍ ነው። በዓለም ውስጥ ካሉ መጽሐፍት ሁሉ ልዩ ነው። የእግዚአብሔር ቃል ነው። እሺ እግዚአብሔር ይስጥልን። ሌላ የመጨረሻ አንድ ወደ ኋላ ግድ የለም ስፒከሩ ባይደርስም ድምፁን ከፍ ካደረጉ ይሰማናል። ራሱ ህይወት ማለት ነው። እግዚአብሔር ይስጥልኝ። መጽሐፍ ቅዱስ በብዙ ዘመናት ያለፈ ዘመናት ያልሻሩት ዘመናትን የተሻገረ የህይወት ቃል ነው መጽሐፍ ቅዱስ። የመጀመሪያውን የመጽሐፍ ቅዱስ መጽሐፍ በነገራችን ላይ መጽሐፍ ቅዱስ የብዙ መጽሐፍት ስብስብ ክፍል 3 ላይ የመጽሐፍ ቅዱስ አከፋፈል የሚል ርዕስ አለ። የብሉይ ኪዳን መጽሐፍት ስንት መጽሐፍትን ይይዛሉ? የአዲስ ኪዳን መጽሐፍት ስንት መጽሐፍትን ይይዛሉ? የሚለውን ትምህርት ያኔ እንማራለን። ስለዚህ መጽሐፍ ቅዱስ ሲባል አንድ መጽሐፍ ብቻ እንዳይመስለባቸው የመጀመሪያው ጸሐፊ ሙሴ የጻፈው ኦሪት ዘፍጥረት የሚባለው ሙሴ በነበረበት ዘመን የታሪክ ሊቃውንት እንደሚሉት ከክርስቶስ ልደት በፊት ከ1500 ዓመታት በፊት ነው ሙሴ ነበር። የመጨረሻውን የመጽሐፍ ቅዱስ ክፍል ራእየ ዮሐንስን የጻፈው ዮሐንስ ወንጌላዊ ደግሞ ከክርስቶስ ልደት በኋላ በመጀመሪያው ምዕት ዓመት በ98 ዓመተ ምሕረት አካባቢ እንደሞተ ይናገራል። ስለዚህ ሙሴ ከጻፈበት ጊዜ ጀምሮ እስካሁን ብንቆጥር 3500 ዓመታት አለ። በእነዚህ ዓመታት ሁሉ ዘመናት ያልሻሩት የህይወት መጽሐፍ። ሌላውን ትተን የመጨረሻው የመጽሐፍ ቅዱስ ክፍል ራእየ ዮሐንስ ከተጻፈበት ጊዜ ጀምሮ ብንቆጥር እንኳን 2000 ዓመታት አልፈዋል። በዚህ ሁሉ ጊዜ ብዙ መጽሐፍት ሲያልፉ፣ ደራሲዎቻቸው መጽሐፍቱም ሲረሱ ከመጽሐፍት ሁሉ በላይ የሆነ ዘመናትን የተሻገረ መጽሐፍ። በጣም የሚደንቀኝ አንድ ጸሐፊ ስለ መጽሐፍ ቅዱስ ሲጽፍ አሜሪካ ውስጥ ያለው ኢትዮጵያ ውስጥ የመጽሐፍ ቅዱስ ማህበር እንዳለ አሜሪካ ውስጥ ያለው የመጽሐፍ ቅዱስ ማህበር
ከተመሰረተ 180 አመታትን አሳልፏል ማህበሩ በነዚህ አመታቱ 8.5 ቢሊዮን ኮፒዎች አትሟል ያለም ህዝብ ስንት ቢሊዮን እንደሆነ ታውቃላችሁ ስንት ነው 7 ደረሰ እንዴ እኔ ማቆ 5 ወይንም 6 እንደሆነ 7 ደርሷል ግን የመጽሐፍ ቅዱስ ቁጥር ላይ አልደረሰም የአሜሪካው ባይብል ሶሳይቲ ያተመውን ያህል አልደረሰም ከዓለሙ ህዝብ በላይ አንድ የመጽሐፍ ቅዱስ ማህበር አሜሪካ ውስጥ ያለ መጽሐፍ ቅዱስ በዓለም ውስጥ ካሉት ቋንቋዎች ሁሉ አብልጦ የተተረጎመ መጽሐፍ በ2000 ቋንቋዎች እና የተለያዩ ዳያሌክት ትንንሽ ቋንቋዎች 2000 በዓለም ውስጥ ተተርጉሟል። የትኛው መጽሐፍ ነው በእንደዚህ አይነት ቁጥር የተተረጎመው? ባጭሩ ሌላ ዝርዝር ውስጥ ሳንገባ የእግዚአብሔር ኃይል ያለበት መጽሐፍ እንደሆነ አሁን የነገርኳችሁ ሁለት ነጥቦች ብቻ ያሳያል። በዘመናት ሁሉ ያልተረሳ ከትውልድ ወደ ትውልድ የተሻገረ መጽሐፍ መጽሐፍ ቅዱስ የእግዚአብሔር ዘላለማዊ እቅድ የተገለጸበት መጽሐፍ ሰው የተፈጠረበት ዓላማ ምንድነው? የሰው ልጅ የመኖሩ በዚች ምድር ላይ የመኖሩ ትርጉሙ ምንድነው ብለን ከጠየቅን መልሱን ከሌላ አይደለም ከዚህ ቅዱስ መጽሐፍ ነው እናገኝ። የእግዚአብሔርን ዘላለማዊ ዓላማ ይኸው ቅድም የነገርኳችሁ በክርስቶስ ኢየሱስ ሁሉን መጠቅለል እግዚአብሔር ሁሉ በሁሉ ይሆን ዘንድ ዓለም በልጁ እንደተፈጠረ በእርሱ ሁሉ ተጠቅልሎ እግዚአብሔር ይከብር ዘንድ ይህን የእግዚአብሔር ዓላማ የሚነግረን ሌላ መጽሐፍ የለም። ይህ ቅዱስ መጽሐፍ ብቻ ነው። ስለ ማንነታችን ማወቅ ከፈለግን መጽሐፍ ቅዱስን ታውቃላችሁ። አንድ ሰው ስለ መጽሐፍ ቅዱስ ሲያጠና ህንድ ውስጥ አሜሪካ ውስጥም ጥናት አድርጎ ስለ መጽሐፍ ቅዱስ በቂ ግንዛቤ የሌለው ሰው በእነዚህ ሁለት አገሮች እንደተማረ ሰው ሊተሬት እንደሆነ ሰው አይቆጠርም ብሏል። ሰው የፈለገ ዲግሪዎች ቢደረድር አንድ ሰው ማስተር ዶክትሬት ምናምን ቢኖረው መጽሐፍ ቅዱስን ካላወቀ ይሄ ሰውዬ ባጠናው ጥናት መሰረት የተማረ ሰው አይባልም። ሰዎች ለተለያየ ዓላማ መጽሐፍ ቅዱስን ያጠኑታል። አንዳንዶች ሊትሬቸር ሲማሩ የመጽሐፍ ቅዱስን ውብ የሆነ ያጻጻፍ ዘዴ ለማየት ለምን የብዙ መጽሐፍት ጥርቅም ነው ብያቸዋለሁ። በጣም በግጥም የተጻፉ መጽሐፍት አሉ። መጽሐፍ ቅዱስ ውስጥ የሰሎሞን መሐሌ ከመዝሙራት ሁሉ የሚበልጠው መዝሙር መሐሌ መሐሌ ዘሰሎሞን በግጥም ነው የጻፈው። የዳዊት መዝሙር የቀኔ መጽሐፍት ይባላል። ስነ ጽሑፋዊ ውበቱን ለማድነቅ የሚያጠኑ ሰዎች አሉ እንደ ሊትሬቸር። አንዳንዶች ደግሞ ኤቲስቶች በእግዚአብሔር የማያምኑ ሆነው መጽሐፍ ቅዱስ የእግዚአብሔር ቃል አይደለም እዚህ ጋር ያለው ጥቅስ ከዚህ ጥቅስ ጋር ይጋጫል ለማለት ያጠኑታል። አለመታደል ሌሎች ግን ለህይወት ይማሩታል። የህይወቴ መመሪያ ነው ብለው መጽሐፍ ቅዱስን ያጠኑታል። ብዙ ሰዎች በዚህ መጽሐፍ መጽናናትን አግኝተዋል። ያንድ ወጣት ታሪክ ልንገራችሁ። የመጽሐፍ ቅዱስ አገልጋይ ነው፣ ቃሉን ይሰብካል በያገሩ እየዞረ። ቤይሩት ውስጥ ክርስቲያኖች ቢኖሩም እስላሞች አሉ። እዛ ሀገር መጽሐፍ ቅዱስን ለመስበክ ሲሞክር እስላሞች አግተው ጨለማ ውስጥ አስቀመጡት። ለቀናት እንዳይመስላችሁ፣ ለወራትም አይደለም፣ ለሰባት አመታት። መጽሐፍ ቅዱስን ለምን ሰበከ እና የመጀመሪያዎቹ 48 ሰዓታት ውስጥ እህል አልሰጡትም። ከግድ ጋር ጠፍረውት አይኑን ጨፍነው ያስጨንቁት ነበር እና መቼም ሰዎች ስለሆኑ ሙሉ ለሙሉ ክፎች ሊሆኑ አይችሉ። ምግብ ከልክለው የምትፈልገው ነገር አለ ምን እናምጣልህ አሉት። ያወጣት የጠየቀው አንድና አንድ ነገር ነበር፣ መጽሐፍ ቅዱስ አምጡልኝ አላቸው። መጽሐፍ ቅዱስ አመጡለት። ይህ ቃል ምግብ እየሆነው ተጽናናበት። በ48 ሰዓታት ውስጥ ምንም አይነት ምግብ ሳይበላ በፍጹም ሰላምና እረፍት ይኖር እንደነበር መስከው። ታላላቅ የታሪክ ሰዎች ስለ መጽሐፍ ቅዱስ
ጥሩ መረዳት ስለነበራቸው ያለቡም ስለነበር ስለተጠቀሙ አሜሪካን የመሰረቱ ሰዎች የእምነት ሰዎች ነበሩ። ይሄን ታውቃላችሁ? እስከ ቅርብ ጊዜ ክርክርም ነበር በአሜሪካ ሱፕሪም ኮርት አሰርቱ ተዛዛን ተጽፈው ነበር የጌታ የነሳው የሆነ ዲቤት ነበር እስላሞችን አይወክልም ሌሎች እምነቶችን አይወክልም የሚል መስራቾቹ ግን በዚህ የእግዚአብሔር ህግ ነው እንመራው ብለው አሰርቱ ተዛዛትን ዳቴን ኮማንድመንትስ ብለው እንደዚህ አይነት የህግ ቦታ ላይ ትልቁ ፍርድ ቤት ውስጥ አስቀምጠውት ነበር ታላላቅ መሪዎቻቸው መጽሐፍ ቅዱስን ያውቁ ነበር አብርሃም ሊንከን ምን እንዳለ ታውቃላችሁ መጽሐፍ ቅዱስን በማንበቤ ብዙ አትረፍ ያለው አንተ አንቺ በእምነትና በመንፈስ ተሞልታችሁ ካነበባችሁት በሕይወታችሁ ዘመን ሁሉ የተሻለ ሰው ትሆናላችሁ እውነት አይደለም አይደለም እንዴ መጽሐፍ ቅዱስን የሚያነብ ሰው የቃሉ ሙላት በውስጡ ስላለ ዓለሙን ይመረምራል እሱ ግን በማንም አይመረምርም ሐዋርያው ሌላው ሊንከንን ተከትሎ ደግሞ ስለ መጽሐፍ ቅዱስ ባንድ ወቅት የተናገረ የአሜሪካ መሪ ሮዝቬልት የተባለው ጥልቅ የሆነ የመጽሐፍ ቅዱስ ዕውቀት ከኮሌጅ ትምህርት በእጅጉ የተሻለ ነው ይላል። አይሻልም? ምን ነው ፈራችሁ? የጥበብ መጀመሪያ ምንድን ነው? እግዚአብሔርን ሳያውቁ ዲግሪ ቢደረጉ ነው አጋር። መሰረቱ ይሄ ነው። አንድ ሰው አወቅ ተጠበቁ ባል የሰው ልጅ ጨረቃ ላይ ቢወጣ ተፈጥሮ ለመቆጣጠር ቢሞክር ይገደባል እኮ ሳይንቲስቶች ብዙ ነገር ይነግሩናል የሚያስደንቅ ነገር ግን ማናውቀው ብዙ ነገር አለ ነው የሚሉት የሆነ ኃይል አለ ይላሉ ይባላል ያን ኃይል ስሙን አውጥቶ መናገር አልቻሉ ግን ተፈጥሮን እያዩ በጣም ያደንቃሉ አይናገሩትም እንጂ የሚያምኑም ሳይንቲስቶች አሉ ለነገሩ ስሙን የሚጠሩ እግዚአብሔርን ያከበሩ የሚመራመሩ ማይመራመሩት ግን በሆነ ነገር ይደነቃሉ ይህን ዓለም አንድ ኃይል ካልፈጠረው ዓለም ውስጥ የምናየው ፐርፌክት የሚባለው የስነ ፍጥረት ኦርደር ከየት መጣ ይላል አንድ ሳይንቲስት ስለ መጽሐፍ ስለ ዓለሙ ድንቅ አሰራር ሲናገር ምን እንዳለ ታውቃላችሁ? መቼም ጂኦግራፊ ስንማር ህብረተሰብ የሚባለው ትምህርት መሬት በዛ ቢሆን ላይ እንደምትሽከረከር ተመረና መሬት አሁን ካለችበት ትንሽ ወደ ፀሐይ በትንሽ እንጃ ማይል የሚቆጠር ቀረብ ብትል አለ በዓለም ውስጥ ያሉ ውቅያኖሶች ሁሉ ይፈሉ ነበር ወደ ፀሐይ ትንሽ አሁን ካለችበት ደግሞ ትንሽ ራቅ ብትል በዓለም ውስጥ ያሉ ውቅያኖሶች እንደ በረዶ ፍሪዝ ያደርጉ ነበር ይሄ ግን አልሆነም በማን ስራ ነው በመጀመሪያ እግዚአብሔር ሰማይንና ምድርን ምን አለ ሰማያት እግዚአብሔርን ክብ ኧረ በደንብ በሉ የመጽሐፍ ተባሮች ቆናቸው ታክስ ከየትም እንደሆነ ማወቅ አለባቸው ፍጥረቱ ክብሩን ይናገራል ስለዚህ ሰው ይሄንን ቅዱስ መጽሐፍ ሲያውቅ የተበመ መጀመሪያ ነው አውቋል ጆርጅ ዋሽንግተን የአሜሪካ መስራች እንደሆነ ታውቃላችሁ በስሙ ታላቁ ስቴት ተሰይሟል ያለ እግዚአብሔርና ያለ መጽሐፍ ቅዱስ ይህንን ዓለም መምራት ፈጽሞ አይቻልም ያለ ታላቅ መሪ ይቻላል ታላላቅ መሪዎች ወደቁት የእግዚአብሔርን ቃል ስለማያውቁ ጥበበኞች ግን ያውቃሉ ንግስት ኤልሳቤጥ የታላቋ ብሪታንያ መመሪያ ይሄ ቅዱሱ መጽሐፍ ነው ብላለች አረ ወደኛም ሀገር እንምጣ አጼ ቴዎድሮስ ያልቆረብክ ብትኖር ጣላለው ብሎ እንዳወጁ ታውቃለህ ሰው እንዲቆር መጽሐፍ ቅዱስ እንዲያነባ አዋጃው ነበር የቅርቡ ታሪካችን ደግሞ አጼ ኃይለ ሥላሴ በስደት በነበሩበት እንኳን እንግሊዝ ሀገር ጣሊያን ኢትዮጵያን በወረረበት ሰዓት መጽሐፍ ቅዱስን አሳትሟል እግዚአብሔር ጸጋ ይወበኛቸው ታላላቅ ሰዎች የዚህን ጥቅም ያውቃሉ ታላቁ ሳይንቲስት አይዛክ ኒውተን ራሱ ዓለም ውስጥ የተለያዩ የታሪክ መጻሕፍትን እናነባለን እነዚህ መጻሕፍት ውስጥ ካለው እውነት የሚመስል ነገር ግን የበለጠ እውነት የት ውስጥ ይገኛል አለ እውነት አይደለም ስለዚህ ክርስቲያኖች ይህ ቅዱስ መጻሕፍ ምንድነው ላይ
ቅድም መልሳችሁታል። መጽሐፍ ቅዱስ በመጀመሪያ ደረጃ ቃሉ እንደሚነግረን የእግዚአብሔር ቃል የመጀመሪያው መጽሐፍ ከዚህ ነው መጀመሪያ ያለው። ይሄን ትምህርት ዛሬ ላንጨርሰው እንችላለን። እስከሚቀጥለው እስከምንችለው ድረስ ይደም ይቀጥለው ክፍል ሁለት በሚቀጥለው እንማራለን። ሰዓቱ እየሄደ እንደሆነ ስላየው እስቲ ራሱን ምስክርነት ብቻ አለ። መጽሐፍ ቅዱስ የእግዚአብሔር ቃል ሐዋርያው ቅዱስ ጴጥሮስ ሲላይ በመታየቱት ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ ይሄ ሊታወቅ የሚገባው ቃል ይህን በመጀመሪያ አወቀዋል። በመጽሐፍ ያለው ትንቢት በዚህ በቅዱስ መጽሐፍ ማለቁ ነው። ማንንም ለገዛ ራሱ ሊተረጉ አልተፈቀደለትም። ለምን? በመጽሐፉ ያለው ትንቢት ከቶ በሰው ፈቃድ ስላልመጣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። ስለዚህ እግዚአብሔር ቅዱሳን መጽሐፍ ቅዱስን ሲጽፉ ምን ብለን ከሰማይ የወረደ መጽሐፍ ነው አንልም። አንዳንድ ሰዎች መጽሐፍ ቅዱስን እኮ የጻፉት ሰዎች ናቸው ይሉናል። መላእክት መጥተው ወርደው ጻፉት አላሉ። መጽሐፉም አላለ ቅዱሳን ሰዎች ጻፉት። የተለያዩ ሰዎች ግማሾቹ ንጉሶች ነበሩ እንደ ዳዊት፣ ሌሎቹ አሳጥማጆች ነበሩ እንደ ሐዋርያት፣ ላብ ጠባቂዎች አሉበት፣ ቀራጮች አሉበት እንደ ማቴዎስ። በሴቶችም ስም መጽሐፍ ቅዱስ ተሰይሟል። መጽሐፈ ሩት፣ መጽሐፈ አስቴር፣ መጽሐፈ ዮዲት። እነዚህ ሰዎች ቢጽፉትም ግን ይመራቸው የነበረው የእግዚአብሔር መንፈስ። ስለዚህ በእግዚአብሔር መንፈስ ተመርቶ የተነገረ ቃል የመሪው መንፈስ ቅዱስ ከአብና ከወልድ ጋር በመለኮታዊ ባህሪ እሩ የሆነ እግዚአብሔር ስለሆነ የተካከለ ስለሆነ በሱ መሪነት የወጣ ቃል የእግዚአብሔር ቃል። ባጭር ቃል መጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው ይባላል። እግዚአብሔር ፈቃዱን የገለጸበት ራሱ ቃል በቃልም ተናግሯል። ሙሴን አባቶቻችን በትርጓሜ ሲያስተምሩን ወነበቦ እግዚአብሔር ሙሴን እንዲህ አለው የሚለው በኦሪት መጽሐፍት አምስቱ የሙሴ መጽሐፍት የሚባሉ ፔንታቴውስ እዛ ውስጥ ብትፈልጉ ከ500 ይበልጣል። እግዚአብሔር በቀጥታ ሙሴን ያናገረበት። ስለዚህ እግዚአብሔር በቀጥታ የተናገረው ቃል ያለበት መጽሐፍ የእግዚአብሔር ቃል ምን ጥያቄ? ለምን ሰዎች ጻፉት ይያሉ? የዚህ መጽሐፍ ታላቅነት ሰዎች ያቃልላል። ሰዎች ቢጽፉትም የመራቸው ቅዱስ ጴጥሮስ እንደነገረ የእግዚአብሔር መንፈስ ስለሆነ በእግዚአብሔር ተልከው በመንፈስ ቅዱስ ተነድተው ስለጻፉት የእግዚአብሔር ቃል። ሌላ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ቀደም እንዳልኳችሁ ጥቅሱ እዚህ ስላለ ሙሉውን አላነብም ሰዓት ለመቆጠብ። ቤታችሁ ስትሄዱ መጽሐፍ ቅዱሳችሁን እየገለጣችሁ ማንበብ ትችላላችሁ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተክሳስ ልብንም ለማቅናት ይጠቅማል ይላል። ስለዚህ እግዚአብሔር መንፈስ ያለበት መጽሐፍ ስለሆነ መጽሐፍ ቅዱስ የእግዚአብሔር ቃል የዕብራውያን ጸሐፊ። ስለዚህ ስለ እግዚአብሔር ቃል ኃይል ሲናገር እግዚአብሔር ፈቃዱ ሆኖ ያናገረውን ቃል በመጀመሪያ ደረጃ የእግዚአብሔር ቃል ብሎ ይጠራውና ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራ ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ የሚለውጥ ነው፣ የሚቀይር ነው። እግዚአብሔር በኢሳይያስ አንደበት ምዕራፍ 55 ቁጥር 11 ላይ እንደተናገረው ቃሉ ከሱ ወጥቶ ሳይሰራ አይመለስም፣ በከንቱ ወደሱ አይመለስም። ስለዚህ ሐዋርያው እንዳለው የሚለውጥ ነው፣ የሚቀይር። እግዚአብሔር ቃል በቃል የተናገረው ቃል የተመዘገበበት መጽሐፍ ስለሆነ የእግዚአብሔር ቃል መጽሐፍ ቅዱስ እውነተኛ ነው። ይህን ታውቃላችሁ። በብሉይ ኪዳን የነበሩት ትንቢታት ወደፊት እንማራዋለን። ይህንን ክፍል በአዲስ ኪዳን አንድ በአንድ ተፈጽሟል። መጽሐፍ ቅዱስ እውነተኛ ስለሆነ ከእውነተኛው እግዚአብሔር የመጣ እውነተኛ ቃል። የመጽሐፍ ቅዱስ ታሪኮች
እውነተኛ ናቸው። ኢየሩሳሌም የሄዳችሁ ሰዎች አይታችኋል፣ በታሪክ የምናቀው የመጽሐፍ ቅዱስን ጂኦግራፊ እንዴት በቦታው ሂደን እንዳየን የተተረከው ትረካ በሚደንቅ መልኩ አሁን ኢየሩሳሌም ስንሄድ ከምናየው ጋር እንዴት እንደሚስተካከል። አንድ ታላቅ ግኝት ልንገራችሁ። አርኪኦሎጂስት በቅርቡ አንድ ትልቅ ነገር አግኝቷል። ዳዊት ንጉስ እንደነበር በሰራት ከተማ በጽዮን ለ40 ዓመት እንደነገረም ይነግረን መጽሐፍ ቤቱ ነው። መጽሐፍ ቅዱስ ነው። የመጽሐፍ ቅዱስን እውነት የሚያረጋግጥ ታሪክ የዳዊትን ማህተም ሃውስ ኦፍ ዴቪድ የዳዊት ቤት ወይንም ኪንግ ኦፍ እስራኤል የእስራኤል ንጉስ እሚል ማህተሙን አርኪኦሎጂስቶች አግኝተዋል። ዳዊት በታሪክ የነበረ ሰው ልቦለድ አይደለም። ስለዚህ መጽሐፍ ቅዱስ ከእውነተኛው እግዚአብሔር የመጣ እውነተኛ ቃል ስለሆነ ታሪካዊው ይዘቱ ትክክለኛ ስለሆነ መጽሐፍ ቅዱስ የእግዚአብሔር ቃል። ሌላው ሳይንስ ስለ መጽሐፍ ቅዱስ አሁን እየመሰከረ ነው። ሳይንቲስቶች ምን ይሉ ነበር? መጽሐፍ ቅዱስ የተጻፈው እስቲ መጨረሻውን ክፍል ቀድም እንዳልኳችሁ ልውሰድና ዮሐንስ ወንጌላዊ የነበረው ራእዩን የመጨረሻውን የጻፈው የዛሬ 2000 ዓመት ነው። እና ከኛ ዘመን ጋር እንዴት አብሮ ይሄዳል? መጽሐፍ ቅዱስን ኋላ ቀር ነው ለማለት እንዲህ ይሉ ነበር። በእግዚአብሔር ሁሉና ማያምኑ ጠባበኞች ነን ብለው የሚያስቡ ቃሉ ግን ያምር እግዚአብሔር ህሊናሆሙ ለጠቢባን ከመከንቱ ውእቱ። ጠባበኞች ነን የሚሉ ሰዎች ህሊናቸው ከንቱ እንደሆነ እግዚአብሔር ያውቃል ይላል። ስለዚህም ጥናት ማድረግ ሲጀምሩ እንኳን ኋላ ቀር ሊሆን ይሄ መጽሐፍ ከነበረበት ጊዜ ከተጻፈበት ጊዜ ቀድሞ የሄደ ነው ብለው መስክረዋል። እንዲህ ያሉ መስከረ ጀምሩ መጨረሻ ላይ ለምሳሌ ስለ ኢየሩሳሌም ጥፋት መጽሐፍ ቅዱስ ይናገር ነበር። ኢየሩሳሌም እንደጠፋች እንደገና ደግሞ መጨረሻ ላይ እንደምትሰበሰብ ከበለጥ ተማሩ። ስለ መጨረሻው ጊዜ ገና ያልተፈጸመ ትንቢት መጽሐፍ ቅዱስ አለ። ዮሐንስ ራእይ ውስጥ የምናገኛቸው ትንቢታት ገና አልተፈጸሙ። ገና አዲሲቱ ምድርና አዲሲቱን ሰማይ እንጠብቃለን። እግዚአብሔር ፍጥረቱን ሁሉ አድሶ በአዲስ ምድርና በአዲስ ሰማይ ተክቶ እሱ ሁሉ በሁሉ ይሆናል ለቅዱስ ጳውሎስ አገላለጽ። ይህን መጽሐፍ ቅዱስ ስለሚናገር እንኳን ወደኋላ የቀረ መጽሐፍ ሊሆን ቀርቶ ከተጻፈበት ጊዜ በእጅግ ቀድሞ የተጻፈ መጽሐፍ እንዲሁም ስለሚመጣው የሚናገር መጽሐፍ። ሳይንቲስቶች መጽሐፍ ቅዱስ የሚያዩትንም ነገር በጣም እያደነቁ በእውነት እግዚአብሔር ፍጥረቱን ሰርቷል። እምናየው ስነ ፍጥረት ቅድም እንዳልኳችሁ እኛ ከምንረዳው በላይ ባለ በአንድ ኃይል ካልሆነ በስተቀር በዚህ መልኩ ፍጹም ሊሆን አይችልም። መቼም ሳይንስ ተመረናል አይደል? ሳይንቲስቶች ሚልክ ወይ የሚሉት መቼም ይሉናል እንጂ እኛ እናቀውም አይደል? አላየ ነው። እነሱም ይሉን ስለምንድን ነው ምናምን። አንዳንዴ እግዚአብሔርን ሳታዩት ለምን ታምናላችሁ ይሉናል። እነሱም ይሉንን ማርስኛ መቻየናት ፎቶ ሰርተው ያመጡልናል። በቃ እሺ ሚሉንን እንቀበል። ግን የሚገርም ነገር ነው የሚሉ ኤሚልኮ የሚባለው ህዋ ጠፈር ውስጥ ብቻ መዘርዘር አልችልም። እዛ ውስጥ ልብ በሉ 2 ቢሊዮን የሚሆኑ ጋላክሲዎች አሉ ይላሉ። እሺ ጋላክሲ ሳይገባን ኮከብ ይገባናል። ኮከቦች እዛ ውስጥ ደግሞ ህዋ ውስጥ ያሉት ኮከቦች 100 ቢሊዮን ይደርሳሉ ይሉናል። የዓለም ህዝብ ቅድም ስትደርሷል ነው ያላችሁ ገና 7 100 እኮ ነው 100 ሚሊዮን አላልኩም 100 ቢሊዮን ኮከቦች አሉ። አታደንቁ? ቀደም ነገር ያያችኋለሁ ምድር እንዴት በሚደንቅ መልኩ ተስተካክላ ከፀሐይ ርቀት እንደምትገኝ ቀረብ ብትል እንዴት እንደምትነድ ትንሽ ዝቅ ብትል እንዴት ፍሪዝ እንደምታል። አሁን አንዳንድ እዚህ ሀገር በረዶ ብንልም እንኳን የእግዚአብሔርን ስራ ነው እናደንቅበት። ደግሞ ሰመር ሲሆን እናያለን በፍጥረቱ እግዚአብሔር እንዴት እንደሚገዛ ነው የምናየው። በረዶ ሲዘንብ ከዳዊት ጋር
ዛውርድ በረደ ከበፍተታት በረዶን እያጠቃቀለ የሚያወርዳላክ ይያልን እናደንቀዋል። ወስለ ፍጥረት ከተናገር ስንቱን እንዘርቀዋል። ወውስ ስላሉ ፍጥረታት አይታችሁት አስባችሁ ታውቃላችሁ? የሆነ ቻናል አለ ቤታችሁ መታየው ሆነ ይሄንን ነው ናሽናል ጂኦግራፊ የሚባል እኔ በጣም ስለምወደው ዲስከቨሪ ቻናል አለ። የእግዚአብሔርን ስራ አድንቁበት ምትከፍሉ ሆነ ለዚህ ክፍል ለሌላ ነገር አንክፈል። ሰዎች ለርብሰትም ለሃጢያትም ቻናል እየቀጠሉ ይፈላሉ። የእግዚአብሔርን ስራ ግን አድንቁበት። ፈረንጆች መቼም ለዚህ ተሰጡ ናቸው ውስጥ ገብተው ዋውስ ስላሉ ተአምራት ሞንስተርስ ለሚሏቸው ፍጥረታት ያሳዩ። ይሄ ማን ስራ እንደው በድንገት መጣን ሳይንቲስቶች የሚሉት ነገር አለ ቢግ ባንግ ቲዮሪ የሚሉት ነገር አለ ስለ ኢቮሉሽን የሚናገሩ ድንገት ብልጭ አለ ዓለም ከተፈጠረ ሲባሉ ከእግዚአብሔር እንዳይሁ ድንገት የሆነ ነገር ብልጭ ብሎ የሆነ ነገር ቢግ ባንግ በጣም ጮሆ ተፈጠረ ምንድነው ያ ጮኸት ከየት መጣ የሆነ ዝም ብሎ ማተር የሚባል ቁስ አካል ነበር ያ አካል ከየት መጣ እኛ ግን ዓለማትን እግዚአብሔር ካለመኖር ወደ መኖር አንጥቶ ፈጠረ። እምሃበ አልቦ ሀበሮ ከምንም እግዚአብሔር ከባዶ ነገር መስራት ይችላል። አንድ የመጽሐፍ ቅዱስ ታሪክ ምን እንደምታውቃላችሁ ሳይንቲስቶች የዳርዊንን ትምህርት ተከትለው በኢቮሉሽን በቢግ ባንግ ቲዮሪ ዓለሟ የሆነ ነገር ሲጮ ዓለሙ በቃ ተፈጠረ ይሉናል። እኔ ያጮህት ሌላ ነገር አይደለም ያጮህት ምናልባት እግዚአብሔር እጁን አጨብጭቦ ብርሃን ይሁን ሲል ነው አለ። መጽሐፍ ቅዱስ ይላል እግዚአብሔር ብርሃን ይሁን አለ ብርሃን ምናልባት ያን እጁን አጨብጭቦ ይሆናል። ጮህቱን የሰሙት ሳይንቲስቶች አለ ሲቀልድባቸው የፍጥረት ሁሉ ገዢ እግዚአብሔር ነው። መጽሐፍ ቅዱስ ይሄንን ሲለም ስለሚመሰክር እውነተኛ መጽሐፍ ነው። ክብርና ምስጋና ለአምላካችን ይሁን። ደከማችሁ እንዴ? ገና አንዱን እኮ ነው ያወራነው። መጽሐፍ ቅዱስ ምንድነው? አሁን ማትመልሱም እንዴ? መጽሐፍ ቅዱስ ታረ ዘለልኩብኝ ወዳጄ። ሁለተኛ የነፍስ ምግብ። መጽሐፍ ቅዱስ የነፍስ ምግብ። ሰው በእንጀራ ብቻ እስቲ በደንብ በሉ ታውቃላችሁ እኮ ከእግዚአብሔር አፍ በሚወጣ መድኃኒታችን ኢየሱስ ክርስቶስ ለዛ ለፈታኝ ለክፉ ጥቅስ ሲጠቅስ አንዳንዴ ሰይጣንም እኮ ጥቅስ ይጠቅሳል። አይገርም? ጥቅስ እኮ ጠቀሰ መላእክቱን ያዙላል ብሎ ተጽፏል አለው ከመዝሙር ጠቅሶ። ብዙዎች ጥቅስ እየጠቀሱ ሲያነበንቡ አትደነቁ። ሰይጣንም ጥቅስ ያውቃል ያውቃል ከመጽሐፍ ቅዱስ ጠቅሷል ማቴዎስ 4 ናምዱ እና ጌታችን ሲመልስለት መጀመሪያ ላይ ንብላ አረጋል ኮሪ ዘዳግም ምዕራፍ 8 ጌታ ተክሶ ሰው ከእግዚአብሔር አፍ በሚወጣ ነገር ሁሉ በህይወት ይኖራል እንጂ በጀራ ብቻ ይኖራል። በህይወት እንድንኖር ቃሉ ያስፈልገናል። አለበለዚያ ወገኖች ሙታን የዕለት እንጀራችንን ስጠን ዛሬ። ያ የዕለት እንጀራ ምንድን ነው? ዳቦ አትሉ ምንድን አትፈልጉ? እኮ ግን አትፈልጉ? ታዲያ ለምንድን ነው የምትሰሩት? 16 ሰዓት አላንዶቻችሁ እሱም ያስፈልጋል። ግን ይሄውሉ ትርፍ እኮ አስቀድማችሁ እግዚአብሔርን መንግስት እርቁን ፈልጉ ሌላው። ስለዚህ የሚቀድመው የዕለት እንጀራ የእግዚአብሔር ቃል። የእግዚአብሔርን ቃል በየዕለቱ ልንሰማ ይገባል። አለበለዚያ በነፍስ ሙታን እንሆናለን። አንድ ተክል የሚያስፈልገውን ውሃ ካላገኘ ለዛ ይብራንም የተጋለጠ ካልሆነ ምን ይሆናል? ይጠወልጋል። እኛም በነፍስን ጎሰቆላል በመንፈስ አናድግ። በመንፈስ እንድናድግ ሐዋርያው እንዳለ የእግዚአብሔር ቃል በመላእክት በውስጣችን ሊኖር ይገባል። ከኤርሚያስ ጋር በጣም ልቤን የሚያረካኝ ጥቅስ ነው። አቤቱ አምላክ ሆይ ቃልህ ተገኝቷል እኔም ደግሞ በልቻለሁ ልንል ይገባል። ኤርሚያስ 15:16 እግዚአብሔር ሰጥቶት ነበር ይህን ነብይ በኋላ እናያለን። ቃሉን ከበላው በኋላ በልቤ ውስጥ ደሞ እንደሳት አቃጠለኝ ይላል ኤርሚያስ። ሕዝቅኤል የተባለው ነብይ ደሞ እንካ ይህንን መጽሐፍ ብላ ተብሏል ሕዝቅኤል 3:2 ላይ። ዳዊት ቃልን ለጉሮሬ ጣፋጭ ነው
ከማርና ከወለላ ይልቅ ላፌ ይጣፍጣቸዋል። እውነት ነው? ምን ይሰባቂ ማቆማላላችሁ? ሰዓታችሁን አላያችሁ? ቄሶቹ ዛሬ ሳንዘዙት አያላችሁ እናንተ ያረጋችሁ? ቃሉ ይጣፍጠው እግዚአብሔር ሰው ግን አይሰለቸው። ታዲያ ፕሮግራሙን ስካናይ ላርገው እንዴ? አይ ውሸት ነው። ሰዓት አያከብሩ። ቄሶቹ ወላችሁ ልትወቅሱን። ለሁሉም ምን አለው ይላል? ለሁሉም ይሁን ይመስል ቅዱስ ጥቅስን አንዳንድ ሰዎች ዝንኛው ጥቅስ ይጠቅሱና የራሳቸው ያስመስሉታል። ሰሎሞን ነው ጥቅስ የተናገረ። ሊሰራ የማይወድ ዳይብላ የሚል መፈክር ድሮን ሰማ ነበር። ያለኝ ጥቅስ አይደለም። ይሄው ቅዱስ ጳውሎስ መጽሐፍ ቅዱስ ነው ውብ የሆኑ ነገሮችን የሚነግረው ለህይወታችን የሚያስፈልገን በማንኛውም አቅጣጫ በሚደንቃችሁ መልኩ መጽሐፍ ቅዱስ የህይወት መልስ አለ። እነተም እንጀራ ነው ያንጸናል ይገልባል። ስለ ስራ ብዙ ጥቅስ አለ። ስለ ትዳር አሳምሮ ይነግራል። ስለ ትጋት ለሰው ልጅ ትጋት የከበረ ሀብት ነው ይላል። ስለ ጥበብ በተለይ ለሴቶች ጥበበኛ ሴት ይያለ ምሳሌ ላይ ያደንቃል። መጽሐፍ ቅዱስ የውጪ ውበትን አያደንቅም አይገርማችሁ? ጥበብን ግን ያደንቃል። ውበት ከንቱ ነው ደምግባትም ሐሰት ነው ነው ያው እንደሚለው። አስተዋይ ሚስት ግን በእግዚአብሔር ዘንድ የተመሰገነች ናት ይላል። መልካም ሴት ለባሏ ምንድናት? መቼም ዘውዶች ናችሁ አይደል ለባሎቻችሁ? ሴቶች ስለ ወንዶች ደግሞ ምን አለ? ምን ብሏል? ወንዴ ሴት ራስ ነው። ወንድ ስለሆነ ተቀሰ ይላል። ወንዴ ሴት ራስ ነው። እንነጋገርበታለን ወደፊት። መጽሐፍ ቅዱስ ወንድን ይበላ ያረጋል ሴትን ይበታች ያደለም ትርጉሙ። ቀድምን ብለናል በእግዚአብሔር መንፈስ ተነድተው ቅዱሳን ስለጻፉት በእግዚአብሔር መንፈስ መጽሐፍ ቅዱስን ስልጣን ያላት ቤተክርስቲያን ኦቶሪቲው ስልጣኑ ስላላ ይመተስ ያላቸው አባቶቻችን ታላላቅ የመጽሐፍ ቅዱስ መተርጉማን እነ ዮሐንስ አፈወርቅ እነ ጎርጎሮስ ዘኑሲስ የተረጎሙልንን ይዘን አሁንም ጸጋ ያላቸው አባቶች ያስተማሩንን ይዘን እንረዳዋለን እንጂ ራሳችን እንደገባን መጠን መጽሐፍ ቅዱስን መረዳት አንችልም። በየነቱ እናነባለን። ለትርጓሜ ግን የእግዚአብሔር መንፈስ ሊመራን ልንጸልይበት ይገባል። ይሄን ወደፊት እናያለን። ስለዚህ የየነት ምግባችን ክርስቲያኖች ዳዊት ደስ ይለኛል ቃሉ በልቤ እንደማርና እንደወለላ ለጉሮሬ ጣፈጠ ቃሉ ተገይቷል አምላኬንም በልቻለሁ። እንደገና ደግሞ ይሄ ኤርሚያስ ቃልው ህግን አስተዋይ አደረገኝ ቃልን ስለተማርኩ ይላል ዳዊት። ከሽማግሌዎች ይልቅ አስተዋይ ሆንኩኝ። መዝሙር 118ን ሙሉን አንብቡት። በቅንፍ 119 የእግዚአብሔር ቃል በሕይወታችን ስላለው ስፍራ ነው የሚናገረው። እንዲልና መዝሙሩን ግን የጀመረው ብዙ ብእሲ ባለው ቃል ወዘርጎ ያነብም አልተ ወለሊተ ወይ ከውን ከመልስ እንተ ትክልታ በማዘማይ የእግዚአብሔርን ቃል ዘወትር የሚያነብ ሰው እንዴት ይሆናል? እንዴት ነው የመሰለው? ታውቃላችሁ በውሃ ፈሳሾች ዳር እንደ ተተከለች ዛፍ ይሆናል። ሁሌ ወንዝ አጠገብ ያለች ዛፍ ፍሬዋን በየጊዜው ትሰጣለች። ቅጠሏ ፈጽሞ አይረግፍ እንዳማረባት እንደለመለመች ትሆናለች። ቃሉን የሚያነቡ የእግዚአብሔር ሰዎች የመንፈስ ፍሬያትን ያፈራሉ። የመንፈስ ፍሬያት በሕይወታቸው ይታያል። ቃሉን የማንበብ ትልቁ ዓላማ ጥቅስ ጠቃሾች እንድንሆን አይደለም፣ እንድናነበንበውም ብቻ አይደለም፣ በሕይወት እንድንኖር። ይህ ቃል የተጻፈው አምነን ሕይወት እንዲሆነን ነው። እንደዋንስ አባባል አለበለዚያ እኮ ጌታ ዳግም ሲመጣ በስምህ ታምራት አላደረግንም እንዴ? እንዴ አላደረግንም እንዴ ይሉኛል። እኔ ግን አላቃችሁ እላችኋለሁ ይላችሁ ሰዎች አሉ። ስለዚህ ይህ ቃል የሕይወት ቃል እንዲሆነን እንደ ቅዱስ ዳዊት አባባል ለጉሮሯችን ሊጣፍጠን አሁንም እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ እንዳለ ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ በየለቱ ልንመገበው ይገባል። ሶስተኛውን ነጥብ አይተን እናጠቃልላለን። መጽሐፍ ቅዱስ ሕይወትን የሚሰጥ ዘር
ቀድም የነፍስ ምግብ ነው አለ አሁን ደግሞ እንዴት ሕያዋን እንደሚያደርገን በተለይ ቅዱስ ጳውሎስ ለቆሮንቶስ ምዕመናን ሲጽፍ ስለተዘራው ቃል ተናግሮ ይህናንተ የምትዘሩበትንም ዘር እግዚአብሔር ይሰጣችኋል ካለ በኋላ ወለተኛ ቆሮንቶስ 9:10 ላይ የጽድቃችሁን ፍሬ ደግሞ እግዚአብሔር ያሳድጋል ይላል። ይህ የጽድቅ ፍሬ ማን ነው? እግዚአብሔር ቃል። በጣም ግልጽም ይሆንልን አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6ን ስናነብ ነው። እስከ 9 እኔ ተከልኩ አፕሎስም ማጠጣ ነገር ግን ያሳድግ የነበረው ማን ነው አለ? እግዚአብሔር ነው። የህይወት ዘር በሆነው በቃሉ ሕያዋን ያደርገናል እግዚአብሔር ቃል። የእግዚአብሔር ቃል ይለውጠናል። አለበለዚያ ክርስቲያኖች እየሰማችሁ ይሄን? የእግዚአብሔር ቃል በውስጣችን ከሌለ ኃጢአት ያስደነግጠን ታውቃላችሁ? ቃሉን እኮ ማያውቁ ሰዎች በዝሙት እኮ እየረከሱ ፈን ነው ይላሉ። ይሄ ሰውነታቸው የክርስቶስ አካል እንደሆነ ጌታ ውድ ዋጋ እንደከፈለበት አያውቁም። ለምን? አላነበቡም ቃሉ። የእናንተ ሰውነት የእግዚአብሔር ቤተ መቅደስ እንደሆነ አታውቁም ምን በሚለው ቃል አልተገሰሱ። ቃሉን የሚያውቁ የእግዚአብሔር ልጆች ግን ሰውነቴ የአምላክ መቅደስ ነው አላረክሰውም ይላሉ። የኃጢአት ዘር በውስጣችን አይሰራም። ሕያዋን እንሆናለን። የዘሩን ምሳሌ ታውቃላችሁ ባጭሩ ማቴዎስ 13 ላይ። ያ ዘር ማን ነው? ዘሪው ሊዘራ የወጣው በአራት በተለያዩ መልኮች የተመሰለው ወፎች የበሉት ጭንጫ መሬት ላይ የበቀለው እሾህ ያነቀው መጨረሻ ላይ በመልካም መሬት የወደቀው ያ ዘር ምንድነው? ካራለሱ እግዚአብሔር ቃል። መጽሐፍ ቅዱስ የእግዚአብሔር ቃል ነው ካል አሁን ምን ዘረዝራቸው ነገሮች የእግዚአብሔር ቃል የሆኑ ነገሮች መጽሐፍ ቅዱስን ይተረጉማሉ ይላል ነው። ሶስተኛው ላይ ነው ዛሬ አቆምና ሌላ ሰባት ነጥቦች አሉ። ሰባቱ ነጥቦች ዛሬ መግቢያው ስለተናገሩ ነው ረጅም ጊዜ ወሰድኩት በሚቀጥለው ጨርሳቸዋለሁ። መጽሐፍ ቅዱስ ክርስቲያኖች የህይወት ቃል ከቃሉ ጋር ስንተዋወቅ ሕያዋን ይሆናል። የመንፈስ ፍሬ እናፈራለን። ብንሞት እንኳን በጌታ የሞቱ ምንድናቸው? ሕያዋን ናቸው፣ ብፁዓን ናቸው የሚለው ቃል ይፈጸምልናል። አለበለዚያ ቃሉ በውስጣችን ከሌለ ሙታን ይሆናል። በእውነት አምላካችን የቃሉን በረከት ስለሰጠን ክብርና ምስጋና አምልኮና ስግደት ውዳሴም ለቅዱስ ስሙ ይሁን። ቃሉን ሰምተን እንድንጠቀም ቅዱስ ፈቃዱ ይሁንልን። ላስተማረን ለአምላካችን ምስጋና ይግባው። አሜን።